ኢትዮጵያ ለማዳን ዘምታለው የትም መቼም በምንም በሚል መፈክር የጁንታውን ኃይል የሚያወግዝና ለመከላከያ ሰራዊት ድጋፍ የሚያሳይ ህዝባዊ ሰልፎች በተለያዩ አካባቢዎች እየተካሄዱ ይገኛል። የአማራ ክልል መንግስት ያቀረበውን የክተጥሪ ተከትሎና ለመከላከያ አንዱም ለክልል ልዩ ኃይሎች ድጋፋቸውን ለመግለጽ የባህር ዳርና አካባቢው ነዋሪዎች በባህር ዳር ከተማ የድጋፍ ሰልፍ አካሂደዋል። ለሁሉምናችንና አገር ለማዳን ነው። ሰልፉም በአማራ ላይ የሚወራረድ አንድም ሂሳብ የለም። ኢትዮጵያን ለማፈራረስ የሚመኙ ሁሉ መጨረሻቸው ውድቀት ነው። የጁንታው ሀገር የማፍረስ ፍላጎት በኢትዮጵያ አሸናፊነት ይከሽፋል የሚሉ መልእክቶችን በማስተጋባት ነው የተካሄደው። በድጋፍ ሰልፉ የባህር ዳር ከተማ አስተዳደር ተቀዳሚ ምክትል ከንቲባ ዶክተር ድረስ ሳህሉ መልእክት አስተላልፈዋል። በህልውና ዘመቻው ሁሉም ዜጋ ተሳታፊ በመሆኑ ኩራት ሊሰማው ይገባል ያሉት ተቀዳሚ ምክትል ከንቲባው አሸባሪው ኃይል እየተዋጋ ያለው በሉዓላዊነታችን ላይ ጣልቃ እየገቡት ካሉት የውጭ ሀገራት ጋር ጭምር ነው ብለዋል። በሴራ ተወልዶ በሴራ ያደገው ትንክ የሚዋጋው ብቻውን አይደለም። ኢትዮጵያን ለማፍረስ ሌት ከቀን ከሚታትሩ የሀገራችን ታሪካዊ ጠላቶች ጋር ተቀናጅቶን ጭምር እንደሆነ ይታወቅ ይገባል። ሁሉም ሁሌም በእኛ ሳንባ ተንፍሱ የሚሉ የውጭ ኃይሎች የተጽዕኖ በትራቸውን በሀገራችን ላይ ለማሳረፍ ተነግን በፈረስነት ይጠቀሙበታል። አባውያን ዛሬ ላይ ህወሓት ህፃናትን በጦርነት እየማገደ እያዩ በማይካድራ የዘር ማጥፋት ወንጀል ሲፈጸም እየተመለከቱ ያልተነፈሱት አሸባሪው ቡድን መልሶ እንዲያሰራራ መንግስት እያካሄደ ያለውን ዘመቻ የተለያዩ ጫናዎችን በመፍጠር ለማደናቀፍ ሲሞክሩ ይታያሉ። ዛሬ የውጭ ጠላቶቻችን ከሀገር ውስጥ ባንዳዎች ጋር በማበር የከፈቱብን ሁሉን አቀፍ ጥቃት አንድነታችንን ከመቼውም ጊዜ በላይ በማጠንከር ልንፋለመው ይገባል። ማንኛውም ሀገር ወዳድ ትውልድ በዚህ ሰዓት ልዩነታችንን ወደ ጎን በመተው ታሪክ እንሰራለን እንጂ ታሪካዊ ስህተት አንፈጽምም ሲሉ ተናግረዋል። አሁን ላይ የጀመርነው ዘመቻ የህልውና ዘመቻ ነው። ልዩነትም ለማንጸባረቅ ሀገር ያስፈልጋል። ፖለቲካም ለማራመድ ሀገር ያስፈልጋል። ሃይማኖትም ለማራመድ ሀገር ያስፈልጋል። ሀገር ከሌለ ምንም ነገር የለም። እኛም የአባቶቻችን ልጆች ነን። ታሪክ እንሰራለን እንጂ ታሪካዊ ስህተት አንፈጽምም። በድጋፍ ሰልፉ የተገኙት የአማራ ክልል የጥንታዊት ኢትዮጵያ አባት አርበኞች ማህበር ተወካይ ጥንታዊ አባቶች የውጭ ወራሪ ኃይል ኢትዮጵያን ለመውረር በመጣ ጊዜ ያለምንም ዘመናዊ መሳሪያ ኢትዮጵያን በአንድነት ተነስተው ክብሯን አስጠብቀው እዚህ አድርሰዋታል በማለት አሁንም የመጣብንን የውስጥ ጠላት በጋራ መከላከል አስፈላጊ ነው ብለዋል። የክልሉ መንግስት ባስተላለፈልን የክተት ጥሪ መሰረት እናንተ ወጣቶች የአያቴ ቅድመ አያቶቻችን የልጅ ልጆች ጀግንነትን ከነሱ የወረሳችሁ የማይደፈር ጀግኖች ስለሆናችሁ ለዚህ ጥሪ በከፍተኛ ደረጃ በከፍተኛ ወኔ እየተንቀሳቀሳችሁ እናያለን። አሁንም ወደፊት ሂደን ይህንን የጁንታ ቡድን የመጨረሻ መቃብሩን ማሳየት አለብን። በተመሳሳይም በደብረ ብርሃን ከተማ የደብረ ብርሃንና አካባቢው ነዋሪዎች የአሸባሪው የህወሓት ቡድንን የሚያወግዝና ለመከላከያ ሰራዊት ያላቸውን ድጋፍ የሚገልጽ ሰልፍ አካሂደዋል።